የእግዚአብሔር ሰው በጣም የተወደደ እንዴት ነው የምትቀበሉት? መስፍኔ we love you so much. ኢየሱስ ክርስቶስ ጌታ ነው። ይሄን ጭብጨባ ይሄን ነልልታ ደሞ ለኢየሱስ። እኔ አዋሳ ውስጥ እንደዚህ አነ ቸርች ወጭስ ዳላስ የሚባል ሀገር ላገለግል ሄድኩ እና ቲዲጄክስን ታቁታላችሁ እሁድ ሰርቪስ በቀን 7 ጊዜ ነው ያለው እና ላይክ ዳት የእግዚአብሔር ሰው በእውነት ያ እና ሃሌሉያ ወደ እግዚአብሔር ሰው ወደ አረገን ጌታ ራባ ሐሳዲ አካፖ ራባስ ባንቲ አለፍኩትን ማመን ሳነኛል እጅግ ገርመኛል ለናገር ስሞክር እንባይ ቀድመኛል እስቲ ጆቻችሁን አንሱና ከኔ ጋር ይገርማል ምረት ይገርማል አንድ ሰው ይገርማል ፍቅር ይገርማል አንድ ሰው ይገርማል ችሎታ ይገርማል ይገርማል ጅባፍ ያስጭናል አንድ ሰው አለ ይገርመው ይገርማል ፍቅር ይገርማል አንድ ሰው ይገርማል ችሎታ ይገርማል ይገርማል ፍቅር ይገርማል ይገርማል ጅባፋ አንድ ሰው አለ ወይ ይገርመው ይገርማል ፍቅር ይገርማል አይ ይገርማል ችሎታ ይገርማል ይገርማል መውደድ ይገርማል ይገርማል ጅባፍ ያስጭናል ሃሌሉያ ኦ ኢየሱስ አይገርምም የእግዚአብሔር ምረት እጆች ይነሱና ምረቱን የቀመሰ በዚህ ማለዳ ራባ ሐሳት ያክራባ ሐሱራባ ሻራባ ሐት ያራባ ሶፕራላባ ሐሳ ኢየሱስ አይደለም ወይ የነገሬ ሁሉ ውበት የሥራዬ ደግሞ ክንውን ስንቶች ናችሁ ኢየሱስ የምትሉ ኢየሱስ አይደለም ወይ ወበት አይ የሥራዬ ደግሞ ከነወነ የምቆራ ስንሰው ነው ኢየሱስ የሚል እስቲ ኋላ ያላችሁ ኢየሱስ አይደለም ወይ አይ የነገሬ ሁሉ ወበት የሥራዬ ደግሞ ከነወነ የምኮራ እስቲ ከኔ ጋር አላየውም እኔስ
ዘመኔ ስንቶች ናችሁ ሞታችሁን የተመኛችሁ? እስቲ ሞቴስ መኝን ዙፋን አዘጋጅቶ ከፍታ አዘጋጅቶ ወደ ራሱ ወደ ራሱ አስጠጋኝ ጸጋውን አልብሶ እባ አረጆች እነሱ ወደዚህ ጌታ እስቲ አላየው ማለት እኔስ በዘመኔ አራባ ሻራባሱ እኔስ በዘመኔ ምስኪኑን ሚያከብር እንደ ኢየሱሴ ሰላሞራ እንደ ኢየሱሴ ሞቴን ስጠባበቅ ሞቴስ ጠባበቅ ዙፋን አዘጋጅቶ ዙፋን አዘጋጅቶ ወደ ራሱ አስጠጋ እሲ እዚህ ጉባኤ ውስጥ ሞታችሁን ብቻ የተመኛችሁ ሰዎች እጆቻችሁን አሳዩ። እኔ በቃ መኖር አልፈልግም። የዛሬ 19 ዓመት ስሙኝ በደንብ በእግዚአብሔር ፊት ሞቴን ተመኝቼ ነበር። በቃ ካልወሰድከኝ አልፈልግም። የዛሬ ስንት ዓመት በሉት ሁላችሁ። ሽንት ቤት ገብቼ እኔ ራሴን ሳላጠፋ ውሰደኝ። በእግዚአብሔር ፊት ነው የምናገረው። ዛሬ በእናንተ ፊት ቆሜ የምዘምረው መዝሙር ሽንት ቤት ውስጥ ነው የጻፍኩት። ሞቴን ስመኝ ዙፋን አዘጋጅቶ ከፍ ታዘጋጅቶ ወደ ራሱ አስጠጋኝ ጸጋ አልብሶ ቅባቱን ቀብቶ እጆች ይነሱልኝ ወደ ላይ። ለኔስ ከማንም በላይ ቅርብ አለ ሌላ ቅርብ? እስቲ ኢየሱስ ነው የምትሉ እጆቻችሁን የጩኸት ድምፅ እስቲ ለዚህ ጌታ ከማንም በላይ ከማንም በላይ ጠላት ይስማ እስቲ ለእኔስ የምትሉ ለእኔ ከማንም በላይ ከማንም በላይ ከማንም በላይ ቅርብ ከማንም በላይ እስቲ እጆች እነሱና ከእልልታ ጋር ኢየሱስ ኢየሱስ አይደለም ወይ የነገሬ ሁሉ ውበት የሥራዬ ደግሞ ክንውን የምኮራ ካቻምናን አለፍኩኝ
ባንተ በመደገፍ ዘንድሮን አልሰጋም ስለሆን ከሞገ ደስታይ ማን ነው ተናገሩ በዚህ ማለዳ ደስታዬ ነኝ ነው ለቅሶ ለማ ለቅሶ ለጠላቴ ይህንን ያረገው እስቲ የታል ጭብጨባ ልታ ከፊ በላባቴ ከፊ በላባቴ ከፊ በላባ አትናገር ቦይ ከፊ በላባቴ አቤት ያንተስ ነገር ስንቱ ይነገር አቤት ያንተስ ስራ ስንቱ ይወራ አቤት ያንተስ ነገር ስንቱ ይነገር አቤት የገባው ሰው አቤት ያንተስ ነገር ስንቱ ይነገር አቤት ያንተስ ስራ ስንቱ ይወራ አቤት አቤት ያንተስ ነገር ስንቱ ይነገር እልልታ ጭብጨባ አቤት ያንተስ ነገር ስንቱ ይነገር አቤት ያንተስ ስራ ያው እጅንጭነ መረቀህ ተባረክ ብለህ ለጠላቴ መልስን ሰጠኸው እልፍ ስል የበረከት ያጋጥመኛ ገና ሳልደርስ አረዛ ጋባክ ጭብጨባ ልልታ ለዚህ ጌታ ጠብቅህ ጠብቅ ሽጋባ ጋዶራ ሲ ኤው አንድ ሰው ው ኤው ወደዛ ወደ በርጋላችሁ ሰዎች እግዚአብሔር በጠላቶቻችሁ ላይ ቃል አውጥቷል። የወጣው ቃል ምን መሰለ? ሬዲ ነው ሆይ እንዳትነካው የሚል እግዚአብሔር ድምጽ። እንዳትነካው እሺ አልነካም በልናጩ እሺ ለምን እንደሆነ ታውቃለህ? እጅን ጭነ መርቀኸኛ ተባረክ ብለ ለጠላቴ መልስን ሰጠኸው እስቲ ቀኝ እጅን እንደዚህ አድርግና አልነካም በል እጅን ጭነ መርቀኸኝ ተባረክ ብለ ለጠላቴ መልስን ሰጠ አትንካው ብለ እልፍ ስል የበረከት ያጋጥመኛል ገና ሳልደርስ ስራ ይዘ የታል ጭብጨባ ልልታ ጠብቀ ስለዚህ ጸጋው በሶ ከብሪያ ዘመን መቶ ታስብ ያለው ምህረቱ በኔ ጸንታ ክበር ጌታ እንደ ንስር ወደ ላይ
እሺ ወደ ላይ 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 አላ አንድ ሰው ከኔ ጋር ው ወደርክም ጠላህም ጠላት ገና ሳትደርስ ሸሽቶ ከሄዳል በሉት አሜን ነው ወይ የተደረገለት ሰው ጌታ የረዳው እንዴትስ ዝም ይላል ይላል ሰው ጌታ የረዳው ቤትስ ዝም ይላል ይላል አላን ሰው አንድ ሰው የተደረገለ ሰው ጌታ የረዳው ቤትስ ዝም ይላል የታል ጭርጨባል ታለዝ ጌታ ምን ሟከት አለ በሰማዬ አንዲሁ በዋዛ መሞት አለ ወይ ሰው ስላወራ ስላንተ ምን ሟከት አለ በሰማዬ እሺ ያው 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 ሲጨመረ ባይ ወገስ ሲደረበ በዛለኝ ይህንን ያየቀላ በነላቀና ሞቷል ያለ በከተማ ወደ ላይ ወደ ላይ ወደ ላይ እኔ ግን አለው ወይ ሲጨመረበኝ ሞገሱን ሲደረበ ጸጋው ሲያበዛለኝ ይህንን ያየ ጠላት በኔ ላይ ቀና ሞቷል እያለ አረ ለመጨረሻ በጭብጨባ በርታ እኔ ግን አለው እኔ ግን አለው በክብር ወጣው ኢየሱስ ጌታ ነው ኢየሱስ ጌታ ነው አንላቀቅም ዛሬ የጧት አምልኳችን ላይ እግዚአብሔር በህይወታችን ውስጥ ያለውን ሪፖርት በሙሉ ደምስሶታል ወዳጆቻችን ወዳጆቻችን ሃሌሉያ እሲ ክብር ለልታ ጭብጨባ ለኢየሱስ ይገባል በሉስቴ ኡ እንዲሁ በዋዛ መሞታለሁ ሰው ስላወራ መሞታለሁ ስለሬም ሟገት አለ በሰማይ አለ ክብሩ ሞገሱን ጸጋውን ሲያበዛል ይህንን ያየ ጠላቴ በኔ ላይ ቀና እኔ ግን አለው ከጌታ ጋራ
ክብር ገባው ከአባቴ ጋራ ስንቶቻችሁ ተባርካችኋል?